ባለፉት ሁለት ወራት የነዳጅ ዋጋ ላይ የ5.90 ብር ጭማሪ መታየቱን ተከትሎ የአዲስ አበባ ትራንስፖርት ቢሮ የትራንስፖርት አገልግሎት ላይ የዋጋ ታሪፍ ጭማሪ ማድረጉን አስታውቋል። የትራንስፖርት ታሪፍ ጭማሪ ከተደረገ ረዘም ያለ ጊዜ አስቆጥሯል ያሉት የአዲስ አበባ ትራንስፖርት ጽሕፈት ቤት ኃላፊ ኢንጂነር ስጦታው አካሉ አሁን ላይ የህብረተሰቡን አቅም ባማከለ መልኩ ጭማሪ ተደርጓል ብለዋል። በዚህም መሰረት የሚዲባስና የአይገር ባሶች ላይ እስከ 8 ኪሎ ሜትር ጭማሪ አልተደረገም ነው ያሉት። ከ8 ኪሎ ሜትር በላይ ርቀት የሚጓዙ ተሽከርካሪዎች ላይ የ1 ብር ዋጋ ጭማሪ ተደርጓል ሲሉም ተናግረዋል። ሚድባስ ላይ ወይም ሃይገር ባስ ላይ ወይም ደግሞ መካከለኛ አውቶቡስ ማለት ነው፣ እነሱ እስከ 8 ኪሎ ሜትር ድረስ በነበረው ዋጋ አሁንም ይቀጥላል ማለት ነው። እስከ 8 ኪሎ ሜትር ድረስ ከ8 ኪሎ ሜትር እስከ 12 ኪሎ ሜትር በሚደርስ መስመር ላይ የ1 ብር ጭማሪ አለው ማለት ነው። ከ12 ኪሎ ሜትር እስከ 16 ኪሎ ሜትር ድረስ በተመሳሳይ የ1 ብር ጭማሪ ነው። ከ16 እስከ 20 ኪሎ ሜትር ድረስ በተመሳሳይ አሁንም 1 ብር ይጨምራል። ከ20 ኪሎ ሜትር እስከ 24 ኪሎ ሜትር ድረስ ይህም በተመሳሳይ በቀድሞው ታሪፍ 8 ብር የነበረ ሲሆን አሁን 1 ብር ሲጨመር 9 ብር ይሆናል ማለት ነው። በሚኒባስ ተሽከርካሪዎች ላይ ደግሞ ከ2.5 ኪሎ ሜትር በላይ ባለው ርቀት የ50 ሳንቲም ጭማሪ መደረጉን ኢንጂነር ስጦታው አካሉ ለመገናኛ ብዙሃን ባለሙያዎች በሰጡት መግለጫ ጠቁመዋል። አክለውም ከ15 ኪሎ ሜትር በላይ ርቀት ለሚጓዙ የሚኒባስ ተሽከርካሪዎች ደግሞ የ2 ብር ጭማሪ መደረጉን ኃላፊው ገልጿል። የሚኒባስ ታክሲ ትራንስፖርት ይሄ ማለት ኮድ 1ም ኮድ 3ንም ጭምር የሚያጠቃልል ነው የሚሆነው። ሚኒባስ ላይ በተመሳሳይ ልክ እንደ ሚድባስ ላይ እንደተጠናው ጥናት ምንም አይነት ጭማሪ ያላሳየበት መስመሮች አሉ። ለምሳሌ እስከ 2.5 ኪሎ ሜትር ድረስ ከአሁን በፊት የነበረው ታሪፍ 2 ብር ነው፣ አሁንም 2 ብር ሆኖ ይቀጥላል። ከ2.6 ኪሎ ሜትር እስከ 5 ኪሎ ሜትር ድረስ ከአሁን በፊት 4 ብር የነበረ ነው፣ አሁን 4 ብር ከ50 ሳንቲም ጭማሪ በማድረግ 4 ብር ከ50 እንዲሆን ተደርጓል። በተጨማሪም 1500 የሚጠጉ የአንበሳ የሸገርና ድጋፍ ሰጪ አውቶቡሶች ከዚህ ቀደም ድጋፍ ሲሰጡ እንደቆዩና አሁን ላይም ድጋፍ እንደሚሰጡ የተናገሩት ኃላፊው እነዚህ የትራንስፖርት አማራጭ አገልግሎቶች በቀን እስከ 1.3 ሚሊዮን ሰዎችን እንደሚያመላልሱ ገልጸው የከተማ አስተዳደሩ ለእነዚህ አማራጮች የ1.5 ቢሊዮን ብር ድጎማ ማድረጉን አስታውቀዋል። የከተማችንን ሕዝብ ማገልገል እንዲችሉ አድርገን ያዘጋጀናቸው ወደ 1500 የሚሆኑ አንበሳ ሸገርና ድጋፍ ሰጭ አውቶቡሶች አሉ። በእነዚህ አውቶቡሶች ላይ አሁንም ከተማ አስተዳደራችን ሌሎች ፕሮጀክቶችን አጥፎ በጀቶችን በማመቻቸት ወደ 1.5 ቢሊዮን ብር በዓመት ደጉሞ በነበረው ዋጋ እንዲቀጥሉ አድርጓል ማለት ነው። የአዲስ አበባ ከተማ አስተዳደር በቀጣይም የትራንስፖርት አገልግሎቱን ዘመናዊና ተደራሽ ለማድረግ እየሰራ ነው ብለዋል።